ስሜ ቦናን ኩመራ ይባላል። ማራዋርታ ክፍል አዲስ ራይ የመጀመሪያ ደረጃ ትምህርት ቤት ነው። እድሜ 10 ነው። ሳድግ እንደ ሜሲ ተጫዋች መሆን ፈልጋለሁ። ሜሲ ለመሆን ያሰብኩት እሱ የሚሰራውን ስላይ ኢንተርኔት ላይ ሳይ እግሬም ግራ ስለሆነ የሱም ግራ ስለሆነ እንደሱ መሆን ፈልኩ። ብዙ ነገር ይሰራል፣ ብዙ ሰው ይሾውዳል፣ 5-6 ሰው ይሾውዳል። እኔም እንደሱ ለማድረግ እሰራለሁ ማለት ነው። ጎል ሳስቆጥር እኔ በጣም ደስ ይለኛል። ከጓደኞቼም ደስ ይላቸዋል። ሲሻውዳቸው ምን ስል ጎል ሳገባ ደግሞ የጄስ አጥፋቸዋለሁ። ሞራል ይሰጠኛል፣ ኮቼም ሞራል ይሰጠኛል። ታክቲክ ምናምን እሰራለሁ፣ ያግል እሰራለሁ። ኢንተርኔት አይ ከኢንተርኔት ላይ የማየውን ደግሞ መጥቼ እዚህ ለመስራት በስርዓት ተሰራለው ሞክራለው ያመስራት ማለት ነው። ትምህርት ላይ ጎበዝ ነኝ። አንደኛ ሚስተር አንደኛ ወጣሁት። ፈተና ምናምን ሰራለው አጠናለው። እናቴ ደግሞ ታግዘኛለች በጥናት። አባቴም ያግዘኛል፣ ወንድሞቼም ያግዙኛል። እኔም በራሴ አጠናለሁ። እዛ ትምህርት ቤት ላይብረሪ አጠናለሁ። ቦና ሶስተኛ ልጄ ነው። የሶስት አላላቆች ኦብሳ ኩመራ አለ፣ ኬና ኩመራ፣ ቦናን ኩመራ ነው። ሶስተኛ ልጄ ነው። ቦና በጣም አክቲቭ ነው፣ ጎበዝ ነው። በትምህርቱም ጠዋት ትሬኒንግ ሌት ከሆነ ማሚ ትሬኒንግ እሄዳለሁ ቁርስ አልበላም ይለኛል አንዳንድ ቀን። ሌላ ቀን ደግሞ ትምህርት ቤት ሲሄድ ቁርሱን በልቱም ብሎ ለራሱ ነው። ብዙውን ጊዜ ራሱን ነው የሚያስተናግድ። ቦና በእውነቱ ለመናገር ስልጠና የጀመረው ከአራት ዓመቱ ነው። እዚህ አካዳሚ 28 ነው የተዛወርኩት። አሰላ ላይ ያለን የጡንሽ ተባ ማሰልጠኛ ማዕከል አራት ዓመት ላይ ነው ያስጀመርኩት። በጣም መሰረታዊ ስኪሎችን በሚመጥነው ኳስ እኔም ባለቤቴም እግር ኳሱ ላይ ሶስቱም ልጆች እንዲወጡ ስለምንፈልግ፣ በተለይ ቦና ደግሞ አንደኛ በተፈጥሮ ግራ ሆኖ የተወለደ ልጅ ነው። ግራ ተጠቃሚ ዶሚናንት ሌጉ ግራ ነው። በየጊዜው የማያቸው ነገሮች በጣም የሚገርሙ ነገሮች ናቸው ያሉት። አንደኛ ኳስ ሲነዳ፣ ኳስ ሲያቀብል፣ ሲቀበል፣ ቦታ ከፍቶ ሲጠብቅ፣ በዚህ እድሜው አሁን 10 ዓመቱ ነው። በዚህ እድሜው የሚያደርገው እንቅስቃሴ እጅግ በጣም ጥሩ ነው። ከዛም አንጻር ነው አሁን ትምህርቱንም በጎበዝ ተማሪ ነው። ከትምህርቱም ጎን ለጎን እግር ኳሱ ላይ ወደፊት እንዲወጣ ጥረት እያደረግን ያለ ነው። ከቤተሰቦች ውስጥ አባቴ ሜዳ ያሰራኛል፣ ሜዳ ሰራለሁ። እናቴ ደግሞ የተለያዩ ምግቦች ትሰጠኛለች። ወንድሞች ያስጠኑኛል፣ ኳስም ያሰሩኛል። ስኬታማ ወጣቶችን ለማፍራት በሴትም በወንድም የወላጆች ሚና በጣም ከፍተኛ ነው። ያ ግድ ነው። ያንን ደግሞ ወላጆች አሁን እየተነቃቁ ነው። በአገሪቱም ደረጃ ስፖርታዊ እንቅስቃሴዎች፣ የአካል ብቃት እንቅስቃሴዎች እየተዘወተሩ ስለሆነ ወላጆችም ያንን አይተው ከጤናማ አንጻር ከአሁንም ከኢንቨስትመንቱ አንጻር አሁን
እግር ኳስ ኢንቨስትመንት ነው ገቢ ማስገኛው ነው ከዛ አንፃር ወላጆችም እየተነቃቁ ነው ስኬታማ መሆንም እንደሚቻልና እኛም አሰልጣኞች ያናብረታተን ለሀገርም ጥሩ ጥስ የሚያመጡ ልጆችን እናፈራለን ብዙ ጊዜ ካባቱ ጋንዲ ነው መፈልግ አባቱ ብዙ ጊዜ ትሬኒንግ ላይ ነው የሚያሳልፍ አባቱ ጋር ሄድለዋለሁ ለምን እዛ ሄዶ አይቶ የሱን ባህሪ እንዲወስድ አባቱም ስፖርተኛ ነው እግር ኳስ ተጫዋች ነበር በጣም ነው የሚጫወት አባቱ ለዚህ አባቱን አይራ ይዞ እንዲወጣ ነው የምፈልገው ልጆቼ ሶስቱም ልጆቼ እግር ኳስ ተጫዋቾች ናቸው በጣም ነው የሚጫወተው እግር ኳስ እና ለዚህ ደስ የሚለኝ እግር ኳስ እንዲጫወት በሱ እንዲያድግ ነው የምፈልገው እኔ ካፍ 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 ያው ዘመኑ የቴክኖሎጂ ዘመን ነው ዲጂታል ቴክኖሎጂ አሁን ኢንተርኔት ላይ የሚገኙ እኛም ከስልጣና ነን በተለያየ አጋጣሚዎች ስልጣና ላይ ስልጣና አከታተላለሁ የካፍም የፊፋም ያግሩ ውስጥም እንደገና ከዛም ባለፈ ኢንተርኔት ላይ እሱ ራሱ እኔ ቢሮ ይመጣል ያያል ካየ በኋላ ሜዳ ላይ ደግሞ አክት ለማድረግ ከኔ ጋር እንነጋገራለን ሜዳ ላይ ይመጣል በየጊዜው ለውጡ ላይ እሰራለሁ ነው ብዙ ጊዜ how to dribble how to shoot አሁን ሹቲንግ ላይ በተለይ ኳስ ወደ ግብ መምታት ላይ በጣም ፐርፌክት ነው ለምን ይሄ የመጣው day to day በእድሜ ልኩ ከሚሰጠው ስልጠና አንፃር ስለሆነና አሁን በአለም ላይ U6 አሉ U8 U10 U12 ተብሎ የተለዩ አሉ ያንን ነው እንዲያይ አደርጋለሁ ከተለያዩ ሚዲያዎች ላይ ከዛ በኋላ ሜዳ ላይ እንመጣለን ያሳየኛል አይ ይሄንን በዚህ አስተካክል ይያልኩኝ ያንን ደግሞ ከኩዮቹ ጋር ማን እናሰለጠናቸው ልጆች አሉ ከአካባቢ ማህበረሰብ አገልግሎት እየሰጠን ነው የግቢ አሰልጣኝ ልጆችና የአካባቢ ማህበረሰብም ስላሉ ከነዛ ጋር በጌም ሲቹዌሽንስ ሳይ ይገርመኛል ስለዚህ ምንድነው በእድሜ ኤጁ ላይ ወይ ደግሞ በእድሜው ልክ ላይ እየተሰጠ ያለው ስልጠና ጥሩ መሆኑን እናውቀው በቦና እንትን ነው ለሌሎች ምሳሌ ይሆናል ብዬ አስባለሁ ሀገር ውስጥ የሚደግፈው ጌታነ ነው ጌታነ ብዙ ጊዜ በራይ ቡድን ተጫውቶ ጎል ምናምን ያገባል አጫውቱም ደስ ይለኛል ከውጪ ደግሞ ሜሲ ነው ሜሲ ብዙ ሰዎችን ሸወዳል ብዙ ታክቲክ ይሰራል ለዛ እንደስ ለሞን ጥራል ሀሌታ አሰልጣኝ አለ እሱና አብይና ራውዳ ናቸው ሁለት ሆነው ነው የሚሰሩት ለልጄ አይተውት ነበር ከዛ እድል ሰጠውት ስፖንሰር አድርገውት አሁን እዛ እየሰራ ነው አንድ ይሄ አንድ እድል ነው ትልቅ ነገር ነው እንደ ሀገር ማለት በሌላ መልኩ ደግሞ እኔ አሁን የተለያዩ አጋጣሚዎችን ባገኝ እስከ ውጪ የማስሞከር እድሉን ለማግኘት በሚችለው አቅም ራሴን ካለዛ ደግሞ ስፖንሰርን ፈልጌ ልጄ እንድታይ ጥረት አደርጋለሁ አብይም ብዙ በዚህ ጉዳይ ለምዳለሁ ሱም በርትቶ ይስራ ልጁ ሚል በጣም የወደደ ስለሆነና እንደ ቲምም እንደ አካዳሚ አለታ ማሰልጠኛ በዛም ይሄድኩ ጥረት አደርግና ልጄ ከኢትዮጵያም ውስጥ አልፎ ሌሎች አካዳሚዎች ላይ ታይቶ እድሉን እንዲያገኝ እኔ በኩሌን ጥረት ነው ማደርገው የቦናን ለገልጾም ማልችል ብዙ ነገሮች አሉ ከልጆቼ ለየት ያለ ባህሪ አለው አሁን ዘንድሮ ተማሪ ሆኖ ባለፈው አመት ትምህርት አልነበረም አሁን ትምህርት ጀምሮ ምን ባለ ካለ በኋላ አንደኛ ተማሪ ነው የወጣ ያበዛል ትሬኒንግ በጣም ኳስ እንትን ይላል ያ ሜሲ ሊሆን ነው የሚፈልግ ሜሲ ነው ሁሌ እኔ ሜሲ ነኝ እኮ ማሚ ይለኛል ከአባቱ ስር ስራ ሄድም አባቱን በጣም ከሁሉም በጣም አባቱን እሱን ፎከስ አድርጎ ይወደዋል እሱም አባቱን ይወዳል መጫወት ፈልግበት ክለብ ከኢትዮጵያ ውስጥ ቅዱስ ጊዮርጊስ ነው ከውጪ ደግሞ ባርሰሎና በትምህርቴ ደግሞ ትልቅ ቦታ ደርሼ ጥሩ ነጥብ አምጥቼ ዩኒቨርሲቲ ገብቼ ዩኒቨርሲቲ
ዲግሪ ምናምን ይዤ በጥሩ ነጥብ ከዛ ሰራም ከያስኩ በሱ በትልቅ ነጥብ አምጥ ባመጣሁት አሳይቼ መስራት ፈልጋለሁ። ትልቅ ነጥብ ለማግኘት ሰራለሁ አጣለሁ። ሰው ነገር ገዛለታለሁ እንዲ ያድርግልኝ ማሚ ካለኝ አደርግለታለሁ። እንዳሜ ቦና ትልቅ ልጅ ሆኖ ትልቅ ቦታ ደርሶ እንዳይ ፈልግ። በእውነት ነው የምለው የሜሲ አድናቂ ነው። እና ለሜሲ አካባቢ ማሰልጠኛዎች ላይ ገብቶ የመጨረሻ ድሉን ይሞክራል የሚል እምነት አለኝ። እኔ ማመስገንን ፈልገው ሃሌታ ክለብን ዛም ሰራበት ቦታ ዛ ነው ስፖንሰር ቤተሰቦቼ ጓደኞቼ ሁሉንም ሰው አመሰግናለሁ። Yes. Ida. Ida.